ከአንድ ሺህ ቀናት በላይ ወይም ሶስት ዓመታትን የፈጀው የሩሲያ ዩክሬን ጦርነት እስካሁን አገልግሎት ላይ ውሎ የማያውቀውን የጦር መሳሪያ በሁለቱም ወገኖች በኩል ለመጀመሪያ ጊዜ ወደ ጦርነቱ ማስገባታቸው የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር ከመጀመሩ በፊት አሜሪካና ሩሲያ በዩክሬን የጦር ሜዳ ቀጠናዊ ተጫኝነትን ለመጎናፀፍ የሚያደርጉት ውድድር ውጤት እንደሆነ እየተገለጸ ነው በምረጡኝ ቅስቀሳቸው ወቅት ፕሬዝዳንት ጆ ባይደን ያቃታቸውን ወይም ሆን ብለው ያራዘሙትን የሩሲያ ዩክሬን ጦርነት በ24 ሰዓት ጊዜ ውስጥ አጠናቅቀዋለሁ የሚሉት ተመራጩ ፕሬዝዳንት ዶናልድ ትራምፕ ይዘው የሚመጡት እቅድ ወይም ሮድማፕ አውሮፓና ዩክሬንን ጨምሮ ምዕራባውያኑን በከፍተኛ ደረጃ እንዳሰጋቸው ይነገራል አሁን በስልጣን ላይ ያለው የጆ ባይደን አስተዳደር የስልጣን እስትንፋሱ ተበጥሶ ከነጩ ቤተ መንግሥት ሳይወጣ በፊት ከአሁን በፊት ያላደረጉትን ሀገር አቋራጭና ሩሲያ ድንበር ውስጥ ተምዘግዝጎ ገብቶ የሚመታ የባለስቲክ ሚሳይል እንድትጠቀም ተሰናባቹ ፕሬዚዳንት ጆ ባይደን ለኪየቭ ፈቅደዋል አዘዋል በነጋታው ዩክሬን ከአሜሪካና ከብሪታንያ የተሰጣትን እስካሁን እንዳትተኩስ አግደው ይዘዋት የነበሩትን መሳሪያዎች እንድትጠቀም ከመፈ ፈቀዱ ሩሲያ ግዛት ውስጥ ማስወንጨፍና መምታት ጀምራለች አንዳንድ ተንታኞች የጆባይደን ባይደን አስተዳደር እስካሁን ከርሞ ከርሞ አሁን ረጅም ርቀት አቋራጭ አታካምስ የተባሉ ባሊስቲክ ሚሳይሎችን ዩክሬን እንድትተኩስ መፍቀዳቸው እንደ ምርጫ ፉክክሩና ሴራው ሁሉ አሁንም ዶናልድ ትራምፕ የጀመሩትን ሰላም ለማምጣት የጨከነ እርምጃን በማደናቀፍ የአዲሱን አስተዳደር ስራ ማበላሸትና ባልበላውም ጭሬ በታትነዋለሁ አይነት እርምጃ ይመስላል እያሉ ነው የዶናልድ ትራምፕ አስተዳደርም እርግጠኛና የሚጨበጥ ባይሆንም የሩሲያ ዩክሬን የሩሲያ ኔቶን ጉዳይ በተመለከተ የሚያመጣውን አዲስ እርምጃና ግንኙነት በትዕግስት እየተጠባበቀች ያለችው ሩሲያ በአሜሪካና በብሪታንያ ረጅም ተወንጫፊ የሚሳይል እርዳታና ብሎም ጥቃት እንዲሁ በዝምታ ማለፍ እንዳልቻለች እየተነገረ ነው ጆ ባይደን ለዩክሬን ከጦርነቱ ሦስት ዓመታት ወዲህ ለመጀመሪያ ጊዜ የሰጡትና እንድተኩስም የፈቀዱት ሀገር አቋራጭ ሚሳይል እጅግ እንዳስቆጣት ተነግሯል የክሬምሊን ቃል አቀባይ ዲሜትሪ ፔስኮቭ ብሪታንያና አሜሪካ በተለይም የጆ ባይደን አስተዳደር ለፈጸሙት ተግባር የምንሰጠው ምላሽ እንደገና ተመልሶ የማያስተካክሉት ጥፋት ነው ሲሉ ሲያሳስቡ ቆይተዋል ይህ አልበቃ ብሎ ተሰናባቹ ፕሬዝደንት ጆ ባይደን ኪየቭ ከጦር ግንባር እያፈገፈገች መምጣቷን ለማስቆምና በያዘችው ገዢ መሬት ላይ ለማቆየት በሚል ከሁለተኛው የዓለም ጦርነት ወዲህ በጦር ሜዳ አገልግሎት ላይ እንዳይውል የታገደና የተከለከለ በምድር ላይ የሚቀበር ተቀጣጣይ አደገኛ ቦምብ ከ300 ሚሊዮን ዶላር በላይ ወጪ አድርገው ለኪየቭ አዲስ የጦር መሳሪያ ድጋፍ ማዕቀፍ ውስጥ አስገብተው አበርክተዋል አሁን የሩሲያ እርምጃ በአውሮፓ በተለይም ብሪታንያና ዩክሬን ላይ የመረረ ሊሆን እንደሚችል በመገመት ሁለቱም ሀገሮች ለንደንና ዋሽንግተን ኤምባሲዎቻቸውን ዘግተዋል ዜጎቻቸውን ከኪየቭ ሙልጭ አድርገው አስወጥተዋል የተባለው ታዛቢዎች ለፖለቲካዊ ነጥብ ማስቆጠር ወይም ፖለቲካዊ አድቫንቴጅ ለማግኘትና በቀጠናው ተጫኝነታቸውን ለማረጋገጥ አሜሪካና ብሪታንያ በዚህ በኩል ለኪየቭ ጥፋት እስካሁን ያልነበረ የሚሳኤልና የክላስተር ቦምብ እሳት ያቀብላሉ በዚያ በኩል ደግሞ ለራሳቸው ደህንነት ኤምባሲዎቻቸውን ይዘጋሉ ዜጎቻቸውንም ሙልጭ አድርገው ያስወጣሉ በሚል እየተቿቸው ይገኛሉ የሩሲያ የተሰጋው እርምጃም ደረሰ ዩክሬን እንዳለችው ሩሲያ በዩክሬን ዴኔፕሮ ከተማ ጦርነቱ ከተጀመረ ለመጀመሪያ ጊዜ ኢንተርኮንቲኔንታል የሚባለውን ሀገር አቋረጭ ባላስቲክ ሚሳይል ተኩሳ ምድርና ከተማይቱ ቀውጢ ሆነዋል በጉዳዩ ላይ እስካሁን ሞስኮ ያለችው ነገር ባይኖርም በከተማዋ የሰውና የመሰረተ ልማት ከፍ ያለ ጥፋት ማስከተሉን ቢቢሲ ዘግቧል የቢቢሲ ኮረስፖንዳንት ቫይታሊ ሸቪቼንኮ እንዳለችው ሩሲያ ኢንተርኮንቲኔንታል ባላስቲክ ሚሳኤል ዩክሬን ላይ መተኮሷ ከተረጋገጠ ይሄ ለመጀመሪያ ጊዜ የሚሆነው በዚህ ጦርነት ላይ ብቻ ሳይሆን በዓለም የጦርነት ታሪክም ለመጀመሪያ ጊዜ ለጦር አገልግሎት የዋለ ይሆናል ብላለች ሩሲያ ለምዕራባውያን የማስጠንቀቂያ መልእክት ማስተላለፏም ይሆናል ያለችው ቫይታሊ እስከ ዛሬ ለተፈራው የኒክሌየር ጦርነትም በር እንዳይከፍት ያሰጋል ብላለች የት ይቆማል ቀጥሎ ሞስኮ የምትጠቀመው ሃይፐርሶኒክ ሚሳይል ነው ወይስ ኒክሌየር አይታወቅም መልእክቱ ደግሞ ሩሲያ ውስጥ ዘልቆ የሚመታ መሳሪያ ዩክሬንን የምታስታጥቋት ከሆነ ኒኩሌር ተሸካሚ የትም ቦታ የአየር የመከላከያ ጋሻ የማያግዳቸው እጅግ ከድምፅ ፍጥነት በላይ የሚዘገዘጉ ሚሳይሎችን ሩሲያ እንዳላት ማሳየት ነው ብላለች ይሄስ በዩክሬን ብቻ ይቆማል ስትልም ጠይቃለች ቀጥሎስ ከፍተኛ ስጋት ውስጥ የገቡት ደግሞ የብሪታንያ ነዋሪዎች ናቸው ተብሏል ክሬስ ማሰን የብሪታንያ የፖለቲካ አርታይ ነው እሱ እንዳለው አንዳንድ ብሪታንያውያን የሩሲያ የአጽፋ ምላሽ በዩክሬን ላይ ብቻ ላይወሰን ይችላል በሚል በከፍተኛ ደረጃ ሰግተዋል ይላል ወታደራዊ ጥቃት ባይኖርም እንኳን የዲጂታልና የሳይበር ጥቃት ሊፈጸም እንደሚችልም ፈርተዋል በአንድ ጊዜ ተኩስ የብሪታንያና የአሜሪካንን የአየር ጥቃት መከላከያ ጋሻን ሰንጥቆ ለሶስት ሰዓታት የዲኔፕሮ ከተማን በከፍተኛ ፍንዳታ ማናወፁን ተንታኙ ተናግሯል በእሳት በተቀጣጠለው ከተማ በርካታ ሰዎች ሳይሞቱና ትልልቅ መሠረተ ልማቶች ሳይወድሙ እንዳልቀረ ተገምቷል ኢንተርኮንቲኔንታል ባላስቲክ ሚሳይል እስካሁን ያላቸው ሀገሮች ሁለት ናቸው ሩሲያና አሜሪካ 60 ኪሎ ሜትር አቋርጦ ወይም ተምዘግዝጎ የከተማ ክፍል ማጥፋት የሚችለው የአሁኑ አዲሱ ሚሳይል ወደ ጦርነቱ መግባቱ እንደተሰማ የላቲን አሜሪካ ሀገሮች በጦር መሳሪያ ውድድር ቀጠናውን አናምስ ኃላፊነት ይሰማን ሲሉ መግለጫ አውጥተዋል ብራዚል ቺሊ ኮሎምቢያና ሜክሲኮ አንጻራዊ ቆምታ አሳይቶ የነበረው የሩሲያ ፌዴሬሽንና የዩክሬን ጦርነት ከጆ ባይደን መሸኘትና ትራምፕ መምጣት ጋር እንደገና ማገርሸቱ አስጊ ነው ብለዋል ምክንያቱን መጠየቅና መፈለግም ያስፈልጋል ብለዋል ሀገራቱ ዓለምን ወደ ጥፋት ከመግፋት ሀላፊነት ይሰማን ሲሉ አሳስበዋል እስካሁን ዶናልድ ትራምፕ ምንም ባይሉም የብሔራዊ ጸጥታና ደህንነት አማካሪያቸው ማይክ ዋልትስ የሩሲያና የዩክሬን ጦርነት ውስጥ ጣልቃ ገብቶ በጦር መሳሪያ እርዳታ ማመስ ዩክሬንን ብቻ ሳይሆን ቀጠናውንም ብቻ ሳይሆን የዓለም ሀገሮችን ሁሉ ወደ አደገኛ ጥግ የሚገፋ ነው ብለዋል ትራምፕ ቀደም ሲል ጆ ባይደን ሶስተኛውን የዓለም ጦርነት ለመቀስቀስ እየሞከረ ነው ማለታቸው አይሰነጋም በአሜሪካና ምዕራባውያን እንደ ትሮጃን ፈረስ የኃይል አሰላለፍ ውድድር መጠቀሚያ የሆኑ የሚገኙት ቮልድሚር ዘለንስኪ ሩሲያ አሁንም ጦርነቱ ሲጀመር እንደነበረው እንዳበደች ነው ዛሬ ደግሞ በአዲስ አይነት የሩሲያ ሚሳይል ወይም ሮኬት ተመትናል ሊያጠፉን ነው ብለዋል